እንደሚታወቀው ይሄ ማዲያ ክልሉ የነዳጅ እጥረትን ለማቅረፍ ተስቦ በክልሉ 800 የነዳጅ ማዲያዎች ፈቃድ ተሰጥቶ ግንባታ ተፈጽሞ ባጭር ጊዜ ወደ ተግባር እንዲገቡ ተፈልጎ የተጀመረ ማዲያ ነው። በወረዳችን 4 የነዳጅ ማዲያዎች ተሰጠውን ነበር። ከአራቱ የነዳጅ ማዲያዎች ቅድሚያ ተግባሩን አጠናቆ ወደ ስራ ለመግባት በጀመረበት ወቅት ነው እናንተ ዚመጣችሁ። ያው ብዙ ታውረዶችን ያለፈ ቢሆን አሁንም ይሄንን ማዲያ ያለውን ነገር ነገ ጀምረን ስራ ለማስጀመር ዛሬ ላይ ሲገለበጥም ለማህበረሰቡ አገልግሎት ለመስጠትም የግዱቅና መስጠት ስለነበረበት ውቅና ሰጥቶ እንዲገለበጥ ተደርጓል። ወደ ታንከር ተዛውሯል። ወደ ታንከር የተዛወረው ደግሞ አዲስ ከመሆኑ ጋር ተያይዞ ከዞን ንግድ መምሪያ ጋር ተነጋግረን ካለብሬት ተሰርቶ ነው ወደ ስራ መጀመር ያለበት። ካለብሬሽን እያሰራን ነው አሁን ምንገኝ። ያው የዞን ሙያተኛ ይዘን ነው ያለን። ካለብሬሽን ተሰርተን ጨርሰናል። አሁን ቀጥታ ወደ ስራ መግባት ስላለበት ወደ ስራ የምናስገባበት ወቅት ላይ ነው ያለን። በዚሁ አጋጣሚ ያው በወረዳችን ከፍተኛ የሆነ የነዳጅ ጥረት ያለበት ወረዳ ከመሆኑ ጋር ተያይዞ እንደ ዙሪያ ወረዳ አንድ የነዳጅ ማደያ ነው የነበረን። አሁን ላይ በሙሉ ስንወስድ ወደ 5 ይሆናሉ ብለን ካሰብናቸው ነዳጅ ማደያዎች ሁለተኛውን ስራ አጠናቆ ወደ ስራ የጀመረበት አግባብ ሲሆን፣ ሶስቶችን ቀሪዎችን ደግሞ እንዲያጠናቀቁና ስራ እንዲሰሩ ከፍተኛ የሆነ ጫናና ግፊት እያሳደርን እንዲሰሩ እያደረግን ነው። ይሄኛው ያው ቀድሞ የጨረሰና እንደ ዞንም ስናየው ግንባር ቀደም እንደ ወረዳችንም ግንባር ቀደም ሆኖ ወደ ስራ የመጣልን ስለሆነ እሱን እየተከታተልን በአለው ወቅታዊ በሆነው የነዳጅ ታሪፍ መሰረት እንዲሸጥ ቅድመ አውቅና ሰጠነዋል። አንዳንድ የተጓደሉ ነገሮችን እንዲያሟላ ደግሞ ክፍተቶችን መሟላት ያለባቸውን ማስተካከል የሚገባውን ነገር የጋራ መግባባት ፈጥረናል። አስተካክሎ የሚገባበት መንገድ አለ። በወረዳችን ያሉ ተሽከርካሪዎች ከወረዳችን ውጭ ያለውም ዋናው መስመር ላይ ከመሆኑ ጋር ተያይዞ እዚህ መጥተው ተጨማሪ አገልግሎት ማግኘት የሚችሉ መሆኑን መልእክት ማስተላለፍ ነው የምንፈልግ። ህገ ወጥን ያው በጋራ ነው የምንከላከል። መጫን የሚገባውን አካል በህጋዊ መስመር እንዲጭን ከእነሱ ጋር የተግባባን ስለሆነ በዚህ መልክ እንዲቀዱ እንዲሰሩ ተግባብተናል የሚል መልእክት ነው ያለኝ። አበበ ስንታየው እባላለሁ። የዴልታ ፔትሮሊየም በደንበጫ የማደያው ባለቤትና ስራ አስኪያጅ ነው። እንግዲህ ያው መንግስት እንደሚታወቀው በክልላችን የነዳጅ እጥረትን ለመቅረፍ ተሽከርካሪዎች ለህዝብ አገልግሎት እንዲሰጡ በነዳጅ ምክንያት ብዙ ጊዜ እጥረት ይፈጠራልና ይህን ትኩረት አድርጎ በክልሉ ባወጣው መመሪያ መሰረት ተወዳድረን አሸናፊ ሆነን ዛሬ ለህብረተሰቡ አገልግሎት ለመስጠት ሙሉ ዝግጅት አድርገን ከነገ ጀምሮ ማስተናገድ የምንችል መሆኑን እየገለጹ ለደንበጫና አካባቢ ማህበረሰብ በሙሉ ይሄ ደስታ የጋራችን ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለ። ወደ ድርጅታችን በመምጣት የአገልግሎት ተጠቃሚ እንዲሆኑ በዚህ አጋጣሚ ጥሬን አስተላልፋለሁ። በቅንነት ለህብረተሰቡ በመልካም ስነ ምግባር ለማስተናገድ ዝግጅታችንን አጠናቀናል። በቂ የሆነ አገልግሎት ለመስጠት በአቅርቦትም በተሻለ መንገድ ለመስራት ዝግጅታችን አጠናቀን ያለ መሆኑን መግለጽ እወዳለሁ።